ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ መረጃ ጋር መጥቻለሁ። ለቻናል አዲስ የሆናችሁ በቅድሚያ ቻናልን ሳብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮ የጠየቅኩኝ፣ ቀጥታ ወደ ዛሬው መረጃ እሸጋገራለሁ። የዛሬው መረጃ በዋነኝነት ወደ ኤርትራ ይወስደናል። ኤርትራ አካባቢ ላይ ምን ተከሰተ የሚለው እንግዲህ አብረን የምንመለከት ይሆናል። ኤርትራ ጥቃት ደርሶብኛል ስትል በሰሞኑ እጅግ በጣም እያለቃቀሰች ትገኛለች። የኤርትራው ፕሬዝዳንት አምባገነኑ ኢሳያስ አፈወርቂ እንግዲህ ብቸኛ ፕሬዝዳንት ከ33 ዓመታት ጀምሮ ብቸኛ ዓመት ኤርትራ ነጻ ከወጣች በሰዓት ጀምሮ ብቸኛ ፕሬዝዳንት የሆኑት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንግዲህ በተለይም የዓለም አቀፍ አንዳንድ ከማይታወቁ አካላት ጥቃት ደርሶብኛል፣ ይህም ጥቃት የመሳሪያ ምናምን እንዳይመስላችሁ ከመሳሪያም ይልቅ እጅግ በጣም ከባድ የሆነው የሳይበር ጥቃት ደርሶበታል። በዚሁም የኢሳያስ አፈወርቂ መንግስት እጅግ በጣም ከፍተኛ ጉዳት እንደደረሰበትና ነገር ግን ሁኔታውን ወዲያውኑ በቁጥጥር ስር አውለናል ያለ ቢሆንም እጅግ በጣም ከፍተኛ ጉዳት በተለይም በኢትዮ ቴሌኮም ባንክና እንዲሁም ወሳኝ መስሪያ ቤቶች ላይ ከባድ ጥቃት ተፈጽሞበታል። በዚሁም እጅግ በጣም በማዘኑንና ይሁም ሀገሬን ከመውረር አይተናነስም በማለት እነኚህ የጠላፊና ወይም ደግሞ ሳይበርን ጥቃት ያደረሱ አካላቶች እነማን እንደሆኑ በቀጣይ ለዓለም አቀፉ ማህበረሰብ ይፋ አደርጋለሁ ስል ባለፈው 33ኛውን ዓመት ከኢትዮጵያ ነፃ የወጣበትን ቀን በማክበር ላይ ሳለ ገልጿል። እዚህ ጋር እንግዲህ ጥቃቱን ሊያደርሱ የሚችሉት ምናልባትም ከሱ ጋር ወይ ከመንግስቱ እንዲጠፋና እንዲወርቅ ከሚፈልጉ አካላት ሊሆን ይችላል ተብሎ ይታሰባል። ምናልባትም ይህን ደግሞ በራሽያና እንዲሁም ከሌሎች ወዳጅ ሀገራት ጋር በመመካከር ሰሜን ኮሪያ ጋር በመመካከር ወይ እነሱን ባለሙያዎች በማስገባት የችግሩ መንስኤ ምን እንደሆነ ቀጣይ ላይ እንግዲህ ምርመራ አድርጎ ውጤቱን ይፋ ያደርጋል ተብሎ ይጠበቃል። ይህም እንግዲህ ከሳምንቱ እጅግ አነጋጋሪ ከሆኑ ዜናዎች መካከል አንደኛው ነው እና ሌላም ደግሞ ኢሳያስ አፈወርቂ በአሁኑ ሰዓት የምስራቅ አፍሪካ ጦርነት ተንዣቦበታል። ጦርነት ናፋቂዎች ወይም ሁሉም የኔ ይሁን የሚሉ ወገኖች ብቻ ምስራቅ አፍሪካ ላይ እጅግ በጣም እየበዙ መጥቷል። እነሱም በእኛ ላይ ጦርነትም ጭምር ለመክፈት አቅዶ የተንቀሳቀሱ ይገኛሉ። ከጅቡቲ በኩልም በርካታ ምዕራባውያን ሀገራት በጅቡቲ ወደብ ላይ ሰፍሮ ይገኛሉ፣ ጦር ሰፈራቸውን ገንብተው ይገኛል። ይህም ለኢሳያስ አፈወርቂ እጅግ በጣም ያሰጋ ሆኖ ተገኝቷል። ሌላው ደግሞ የቀይ ባህርም ጉዳይም አንስቷል። ቀይ ባህር የብዙዎች ፍላጎት እያደረ ብዙዎች ቀይ ባህርን ኮንትሮል ለማድረግ ጥረት በማድረግ ላይ ይገኛሉ። ምናልባትም ከዚህ ጋር በተያያዘ ኢትዮጵያ የቀይ ባህር ለነ ይገባኛል በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀሳብ አመንጭነት በአሁኑ ጊዜ ከሶማሌላንድ በኩል ያንን ወደብ ለማግኘት ጥረት ከማድረጋችን አንጻር አይቶ አካባቢውን ለመቆጣጠር ካለው ፍላጎት ብሎ ሊያስብ ይችላል። ያም ሆነ ይህ ኢትዮጵያ እዛ ወደብ ላይ ቀይ ባህር ላይ መውጣቷ በፍጹም የማይቀር ሀቅ ሆኖ እየመጣ ይገኛል። ይህም ለኤርትራ አስግቷታል መሰለ ሁኔታውን በጥርጣሬና እንዲሁም በትልቅ ክትትል ላይ እንዳለ ነው ለመግለጽ የሞከረው። በአጠቃላይ ግን ኢትዮጵያ እዛ ቀጠና ላይ ከወጣች አንደኛ በተለይም በከሰም በሁቲ ታጣቂዎችና እነኚህ ከየመን በኩል ቀይ ባህርን ለመቆጣጠር የእስራኤል መርከቦችና አሜሪካን መርከቦች ላይ እንዲሁም በእንግሊዝና በሌሎች ምዕራባውያን መርከቦች ላይ ጥቃት የሚያደርሱና አካባቢው ደግሞ የተለያየ መርከብ በተሳለጠ ሁኔታ እንዳይንቀሳቀስ የሚያደርጉትን ሁቲዎችን እነኚህ ሁቲ ታጣቂዎችን ለማጥፋት ምናልባት ኢትዮጵያ ሁነኛ ሚና ልትጫወት ትችላለች በሚል ኢትዮጵያ ወደ ቀይ ባህር እንድትወጣ እጅግ በጣም ምዕራባውያንም ጥረት ያደረጉ ይገኛሉ። ነገር ግን ይህ ነገር በራሽያና እንዲሁም በቻይና እንዲሁም በቱርክ እንዳልተወደደና ቱርክ በሶማሊያ ላይ መታ ትልቅ የወታደራዊ ካምፕ መስርታ
ቀጠናውን ለመጠበቅ ብዙ ኪሎ ሜትር የሚቆጠር ሬዲየስን ወስዳ ለመቆጣጠር ጥረት እያደረገች ብትሆንም የኢትዮጵያ ወደ ቀይ ባህር መውጣት ጉዳይ እውን ወደ መሆን ደረጃ እየተሸጋገረ ይገኛል። እናም የእነዚህን የሀውቲ ታጣቂዎች የህገወጥ እንቅስቃሴዎችን ለመቆጣጠር ኢትዮጵያ ሁነኛ ሚና ተጫወታለች ተብሎ ይጠበቃል። ከዚህ ጋር በተያያዘም እንግዲህ ፕሬዚዳንት ኢሳያስ አፈወርቂ ዘለግ ያለ ንግግር አድርጓል። በአጠቃላይ የምስራቅ አፍሪካ በጣም በሱዳን በኩልም ጦርነት አለ፣ ይሁም የሚያሰጋ ሆኖ እየተገኘ ይገኛል። ኤርትራ በየትኛው ጎራ እንደሆነች አይታወቅም። በገዢው መንግስት ይሁን በዳጋሎ በኩል ይሁን አይታወቅም። የኢትዮጵያ መንግስትም አንዴ ዳጋሎ ጋር፣ አንዴ ደግሞ ከዛኛው ከፕሬዚዳንቱ ጋር ነው። ሌላ ጊዜ ደግሞ ኢትዮጵያ ገለልተኛ ነች የሚልም መረጃዎች እየወጡ ሲገኙ፣ ነገር ግን እነኚህ ሁለቱ አካላት ኢትዮጵያ እኛን ታስታርቅን ስል ከዚህ በፊት መግለጻቸው ይታወቃል። የኢትዮጵያ መንግስትም ይህን ጉዳይ በተለይ የሁለቱ ወገኖች የሚያደርጉት ደም አፋሳሽ ጦርነት ለቀጠናው ጭምር አስጊ መሆኑን በማወቅ ሁለቱ ወገኖች ወደ ሰላም እንዲመጡ የኢትዮጵያ መንግስት ጥረት እያደረገ ቢገኝም የኢትዮጵያ መንግስት ደግሞ በሀገር ውስጥ ጉዳዮች ላይ በመወጠሩ ያንን ተልእኮ ለመወጣት እንግዲህ አዳጋች ሆኖበታል። ኢትዮጵያ ውስጥም በርካታ አካባቢዎች ላይ የአንጻራዊ ሰላም አለ እንጂ አብዛኛው ቦታዎች ላይ እየተረጋጋ አይደለም። ይህንን ለማድረግ ወይም ሀገሪቷን ሰላም ወደ ነበረበት ቦታ ለመመለስ መንግስት ለሀገር ውስጥ ጉዳዮች ላይ ትኩረት በመስጠቱ በውጭ ጉዳዮች ላይ ትኩረት ስላልሰጠ ነው እንጂ የሱዳን ጦርነት እስከዚህ ድረስ ይቆያል ተብሎ በፍጹም አይታሰብም። ነገር ግን የኢትዮጵያ ውስጥ የነበረው የውስጥ አለመረጋጋት ለአሁኑ ለሱዳኑ ጦርነት ይህን ደረጃ እንዲደርስ አድርጎታል። ትናንትና ምናልባትም ኤርትራ ይህንን በመስጋት በእኔ ላይ ወረራ ሊፈጸም ይችላል በማለት ይህንን ሀሳብ ገልጿል። ምናልባትም አንዳንድ ጊዜ ደግሞ የአምባገነን መሪዎች ህዝቡ ዲሞክራሲያዊ ሀሳቦችን ዲሞክራሲያዊ ነፃነታችን ሰብአዊና ዲሞክራሲያዊ መብቶቻችን ሊከበር ይገባል ብሎ ህዝቡ የተለያየ ጥያቄ ሲያነሳ፣ ህዝቡ እየተገለለ ሲመጣ፣ መንግስት ብቻውን ሁሉ ነገር ወደ መቆጣጠር ደረጃ ሲደርስ፣ በጦርነት አጀንዳዎችን ስቦ በማውጣት ህዝቡን ለማስፈራራትና በወታደራዊ አገዛዝ ስር ለማድረግ ካለው ፍላጎት ይሆናል ተብሎም በተለያዩ ባለሙያዎች ትንታኔ እየተሰጠበት ይገኛል። ኤርትራ እንግዲህ ላለፉት 33 ዓመታት በብቸኝነት ሲመራ የነበረው ኢሳያስ አፈወርቂ ነው። ኢሳያስ በስልጣን ላይ እያለ ብቻ የኢትዮጵያ ወደ አራት ጠቅላይ ሚኒስትር ኢትዮጵያ መርቷታል። ጠቅላይ ሚኒስትር መለስ ዜናዊ፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ጠቅላይ ሚኒስትር ማለትም ሶስት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው አሁን ላይ ሀገሪቷን እየመሩ የሚገኙት። ስለዚህ ቢያንስ በአንጻሩም ቢሆን ኢትዮጵያ ከኤርትራ የተሻለ ዲሞክራሲ ስርዓት ያላት ሀገር እንደሆነች በምዕራባውያን ጭምር የተመሰከረላት ሀገር እንደሆነ ይታወቃል። ስለዚህ ኤርትራ በአሁኑ ሰዓት በፍጹም አምባገነነት ወይ አብሶሉት ሞናርኪ ሲስተም ያለች ሀገር ነች። ሰሜን ኮሪያ አይነት አገዛዝ ያላት ቢሆንም እንደውም የነሱ በአንጻር በተሻለ መንገድ በንጉሳዊ ስርዓት ተከትሎ የመጣ ነው። ይህኛው ግን ኤርትራን ነጻ ካወጣበት ጀምሮ ራሱን የህይወት ዘመን ፕሬዚዳንት በማድረግ የተለያዩ ድርጊቶችን ሲፈጸም ከምዕራባውያን ጋር በዚህ ጉዳይ ላይ ሲጣላና በፍጹም አለመግባባት ውስጥ ሆኖ የቆየ መንግስት ነው እና በአሁኑ ሰዓት እንግዲህ በርካታ ነገሮችን በስጋት አንስቶ አውርቷል። ይህና መሰል ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥቷል። እንግዲህ መረጃውን ከቢቢሲ አማሪክ እና ሌሎች መረጃ ምንጮች ላይ ነው ያገኘሁት። ሌሎችም በአዳዲስ ጉዳዮች ሲኖሩ በሀገር ውስጥና በውጭ ጉዳዮች ላይ በዚሁ ቻናል ላይ የመጣው አዳዲስ መረጃዎች ለእናንተ ስለማቀርብ ለቻናል አዲስ ሲሆናችሁ ቻናልን ሳብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠየቅኩኝ። ለእሳቱ ያዘጋጀሁትን መረጃ በዚሁ አበቃለሁ። በቀጣይ በሌላ መረጃ እንገናኛለን። ቻናሌን ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ፣ ቪዲዮን ደግሞ ላይክ ማድረጋችሁን እንዳትረሱ እያልኩኝ የእሳቱ መረጃን በዚሁ አጠቃላለሁ። መልካም ቆይታ።